የመጀመሪያ ልጅ ነው ሁለት ልጆች ናቸው ያሉኝ አርቴክ ተማሪ ነው ድንገት ከትምርት ቤት ትምርቱን አቋረጠና ከቤት ወጥቶ ሄደ ከዛ የት እንዳለ ራሱ ግራ ገባኝ ማለት ነው ግን ውስጤ ሰላም ነው እዚህ መጣውና ከፓስተር አያልሽ ጋር ነበር የተቀመጥነው እዛ ጋር የኢዮቤድን ስሙ ኢዮቤድ ነውና ኢዮቤድ ደመረ ብዬ እጄ ላይ ጻፍኩና እሷም እጅ ላይ ኢዮቤድ ብዬ ጻፍኩ ከዛ እንዳ እጅሽ እንዳትከፍቺ አልኳት እንደዚህ ብለን ዛሬ የእግዚአብሔር ሰው ይሄ ነገር መናገር አለበት ብዬ ተናገርኩኝ ወዲያውኑ አፖስትል አለና አንቺ ራስሽ አፖስትል አይደለሽም እንዴ አለኝ አሁን አልኩት ኢዮቤድ ደመረ ማን ነው አለኝ ይሄውን አልኩት ሃሌሉያ ከዛ የዛን ሁለት በነጋታው ልጁ ቀጥ ብሎ ቤት መጣ ክብር ለኢየሱስ አሜን እግዚአብሔርን አመስግኑ ለጌታ በደም ጨበጨባ እግዚአብሔርና ማሻገናለሁ ድንቅ ነው ይሆናልኝ ታምር ነው ይሆናልኝ ቀዳሜ ለተንተን ምርመራጅን ብሎ ሲያማኝ ሄጀ ብዙ ብር ከፈሉ ልጆች እና ስኳር አለብሻል ስኳር 194 ሆኗል አለ ደነገጥን ማናቀው ነገር ነው ከዛ እንደገና ደሞ ለማጣራት ብላ እንደገና ልጄ ሶስተኛ ቀን ይዛ ሲቴ ደሞ አሁን የለም ተባለ ይጸልይ ነበር አለቅስ ነበር አናባ ነበር ቤት ውስጥ እና እንደገና ደሞ ኢንፌክሽን ምናምን የሽንት ቱቦ ምናምን አለ እኔ እግዚአብሔር ያውቃል ምን ሆኜ ነው እኔ ይሄ ሆነ ይያልኩ እንትን ሲከርም አያችሁ እነነ ይው ዛሬ ጌታ ማርቶ እሱ እንደሆነ ነብዩ እኔ ጋር አይደርስም ይያልኩ ነበር እነነ ይዳስሰኝም ይያልኩ ነበር በቃ ብዙ ጊዜ መጥቻለሁና ይያልኩ ነው ዳስሶኛል ጌታ ኢየሱስ አያችሁ መርፌ ተወጋውበት ጌታ ፈውሶኛል እግዚአብሔር ክብር አማረች አቤት አማረች ስምሽ ነው አዎ አማረች ነው ሞሬ አማረ ሞሬ ሞሬ ምን ሞሬ አማረሽ ሞሬ ነው ሲሞ ወደ ደቡ እግዚአብሔር ተመሰገነ ይሁን ሰላምሽ ሙሉ ሆኗል አሜን ለኔ እግዚአብሔር ድንቅ ያደረገልኝ ነገር ቢኖር አዋሳ ሄደን ነው ማለት ከአዲስ አበባ ከእናቴ ጋርና ከአክስቴ ጋር ነበር ሄድኩትና እና እኔ የሄድኩበት ዋነኛው ምክንያቴ ማለት መሄድ አልፈልግም ትምህርት ቤት አቋርጬ ነበር እና ሄድኩት እናቴ 80 ማለት ብዙ ፕሮሰሶቿ እየተበላሹባት ስለነበር ከአባቴ ጋር ተለያይተዋልና 80 ልትቀድ ወስና 80ዋን ከክፍለ ሀገር ልታስልክ አይቀደድም አልኳት ጌታ እግዚአብሔር ሳይናገር አይቀደድም 80ው አልኳት ከዛ እዚ አዋሳ ሄደን ከዛ በቃ ለነመለስ ወደ አዲስ አበባ ለነመለስ የትም ሄደን ምንም ነገር سنጣመል ስለነመለስንል እሁድ ጧት ነው ተነስቼ የትም አንሄድም ምንም መልእክት ሳልቀበል የትም አልሄድም አልኳት ከዛ እዚ ቸርች አለ ምናም ብለው ሰዎች ነገሩ ሄደን አልፎ ባጠገቡ አልፎ ነክቷት ድንቅ ነገር ሆኖልሻል አላት አለፈ ድጋሚ ተመልሶ መጣና ሆኗል የምርኮሽ ተመልሷል ሆኖልሻል አላት ከዛ ይዟት ወጣና ወደ ድረክ የተወሰደብሽ ምርኮሽ ይመለሳል ብሎ ጸልዮላት እንትናል ከዛ ማታ ድንቅን ነገር ትሰሚያለሽ አላት ለሊቱን ሙሉ ሲያወሩ አደሩ ለሊቱን ሙሉ በቃ የናፍቆት ወሬ ሲያወሩ አደሩናትና አባቴ ሁለተኛው ነገር ደግሞ የታናሽቴ ክርስትና እናት ልጅ ነችና በጣም ልጅ ነች ማለት 21 አመቷ ነው ከባሏ ጋር በጣም ያልሆነ miserable life እየኖረች ነበር የነበረው ከዛ በቃ ተለያይታ የኔ እናትን በጣም ማዝና ስለነበር እንደ ስጋ በቃ ተለያይተሽ ወስድሻለሁ አለች ይቀጠቅጣታል ብዙ ነገር ይበድላታል ኢቭን ምግብ አትበላም 10 ብር ነው ለልጁ ወተት መግዣ ብቻ ሰጥቷት ሄድ የነበረው
يعني هلو نجار هون كذا تلن سوتانون الزوت لا باتوكا تلا أوراد سبورة زيزانات متان. ألشالكم سامك أمت ألشالكم نبي إسرائيل وست سيسألات يدول لنا يوست شالات يدول لات نبر بيتونن بنيسلك يدول لات نبر ناي لات نبر. مالت ألفلقم بق عينون مايت ألفلقم سوان سايت بق أوستي قدر لات نبر ميلين لال هول جيزي. أنا دولو لات بق النيالات لجوم بتشانو إني ما قاتين نيالات كذا من المنطقة لالكم هيدا لبلات أنا سات هيدا تشان بفكر أبريونول. درشاي بالالو هذا ليش دكتور درشاي انا نبي اسرائيلن علاوقوم شجرو يليجي شجر نبرنا نبي سرافيلن لمفلق اواسا هيدكوين مسكرم 10 منامن 13 14 انا هيجي عندي تهت ماوقات سدوللات ارا بتام بزو تاريخ سلا سوتش بزو نغر يمناغر اجك سسما بتام دس يمياسنيي عند سو الله ني مالا يهوتمنا اسو غا هيجالچ اشي بيي لجيم بالبيتين جي اهود قن يا اسرائيلن بيت كريستيان تيتش اسو غا هيدكوين انا كهدكو بهالا علايينم فوتوغرافي جي اندزي انقشقشالو علايينم መጨረሻ ጌታን የምትቀበሉ ወይንም ባካ አድርጋችሁ ጌታን በንሳ የምትመለሱ ሲል ፎቶግራፉን ይዤ ሄድኩ። ምንድነው ማዘር የምትፈልገው አለኝ። እኔ ስለ ልጄ ጉዳይ ነው አልኩት። እሱ ይመጣል የዛሬ ሳምንት ይሁን የዛሬ 3 ሳምንት ይሁን የዛሬ 3 ዓመት ይሁን ገቢ ነው አለኝ። ለጌታ ገቢ ነው እሱ አለኝ። እና አልጠገብኩም እስራኤል ጋር ሄድኩ እሱንም ማግኘት አልቻልኩም። ከዛም ተመለስኩ እዚ ሰባት ቀን ነው የተመላለስኩት እስራኤል እዚ ማን ነው ሱራፌል እዚ ሀገር ከመጣ በኋላ እና አሁን እኔ ምንድነው ከዛ ስመለስ ከአዋሳ ስመለስ እኔ ነብይ እስራኤልንም ነብይ ሱራፌልንም ሄጄ ቢያስፈልግ ሳምንት ሁለት ሳምንት ተቀምጬ ቁርጤናው ቀመጣለሁ ብዬ ያልኩ ሰው ነበርኩና ሁለቱም እዚ ሀገር መጡ። ሁለት ሳምንት ሳይሆን ሁለቱም እዚ ሀገር መጡና ለኔ ይሄ ሁሉ ተአምር ነው። እግዚአብሔር ይባረክ። ብዙ ቀን ተመላልሻለሁ። እነ ነብይ እስራኤል እዚ አርብ ገቡ ተባለ ቀኑን አላስተውስም ቀዳሜ እሁድ ሰኞ አንድ ሰው አገኘውና ነብይ እስራኤል የሚባል ጎፋ ሰፈር አንድ ነገር ሚኒስትሪ ጀምሯል አሉ እና ምናምን ሲል አራኔ እኮ አውቀዋለሁ ዘቦታው ድረስ ሄጄኮ ለማግኘት ሞክሬ ያለሁ ብዬ ማክሰኞ ፈልጌ እዛ ታች ድረስ ወርጄ እንዲህ አይነት የሚባል አዲስ ሚኒስትሪ ከፈተ ሰው እዚህ አገልግሎት አለ ይያልኩ ስጠይቅ አንዲት ሴት አገኘችኝና ኢየሱስ ጌታ ነው አለችኝ። ለቀማረኳትና ቆይ ቆይ አንድ አዲስ አገልግሎት እዚህ ሰፈር የጀመረ ሰው ታውቂያለሽ አልኳት። አዎ አንድ አጠርጥ የሚያለ ሰው እዚህ ሰፈር አለ አለችኝ። ከዛ ተስፋ ቆርጬ ወደ ቤቴ ልመለስ ነውና ማክሰኞ ጀምሬ መጣሁ። ማክሰኞ ማታ ጀምሮ መመላለስ ጀመርኩና ህዳር 27 ቀን ነው ባድራሻዬ በስሜ ጠራኝና ወጣሁ። ከዛ የብዙ ይሄ ለአይደንቲፊኬሽን የሚጠቀመው ብዙ ሰዎች የሚጠራው ነገር አለ ብዙዎቻችሁ እንደምታውቁት ተጠራን ባለቤቴም ተጠራ እዚህ አጠገቤ ቆመ እና ህፃኗ ልጅ የልጅ ልጄ ናት ገና 3 አመት የሚሆናት ጥር ነውና የሷን ስም ጠራና ልጅ አንደበቷን እንኳን ስምሽ ማን ነው ብትባል የምታውቅ ልጅ አይደለችም ግን አይኗን ከፍቻለሁ የሚል መልእክት አመጣ እና ከዛ በፊት አንቺ ብዙ ጊዜ ታነቢያለሽ እንዲህ እንዲህ ነው ግን ብዙ ነገር አታስታውሽም አሁን ግን ታገለግያለሽ በቅባት ታገለግያለሽ በእውቀት ብቻ ሳይሆን በቅባት ታገለግያለሽ አለኝ። ያው ብዙ ነገር አልተናገርኩም እሱ ያለኝ እና አባኝ እኔንም እጅ በእጅሽ ላይ ፈውሳል አለኝ። ቃሉ ወደ ውስጥሽ ይገባል አለኝ እና እኔ ሐሳቤ ያለው በልጄ ዙሪያ ነው። ትልቅ ነገር መሆኑን እግዚአብሔር የሰጠኝ ትልቅ ነገር መሆኑን አላወቅኩም
بقى أنا يدقق مسألة قوات بتأم تلقونا جر قوات عندهنا سينا جرهم كربك أنت إني من هون ينو إني كوكتك أباه لليلة وكل ما دانيت مهون مثل صوني مالتنا من هون ينو هنن مرة كبيال شالكوت هنن تلك أمسرش مرة كبيال شالكوت عينه كني عيت أباكم جن بق عمره يتيزوال ودي جادلا نعم بالله فماك سنولتي مجرشة عقل قلوت سياقل أقل لمن دنو مات مسكري وعلي ጥያቄ ግን አልተመለሰም አልኩት እና አይምሮ የታዘ ሰው ምን ትጠብቃላችሁ እንግዲህ እና በኋላ ወጣሁ እዚህ ቆም ቃል አወጣለሁ ብሎ ነው ከመቀመጫ ያስነሳኝና ስጠብቅ በቃ ያልሽ ሁሉ ይሁንልሽ ብሎ ቦታ የመለሰኝና በጣም ተሰማኝ እግዚአብሔር መልካም ነገር አድርጎልኝ ሳልመሰክር መቅረቴ እና እግዚአብሔር መልካም ነው እኔ ድንቁ ድንቅ ያደርጋል ይላል አዋሳ ሲናገር በቃ ውስጤ ነበር የሚገባው በጣም እነት ነው ድንቁ ብቻ ነው ድንቅም ያደርጋው ሌላው ተማሪ ሆኜ ግራጁዌት ለማድረግ ቡለቲን ተዘጋይቶ እስር ቃል ስጡ ይባላል እግዚአብሔርን ቃልና ለሰው የማይቻል ለእግዚአብሔር ይቻላል ብዬ ጻፍኩት ቃል ትዝ ይለኛል እና ሁሉ ጊዜ ባገልግሎቱ ይሄንን ያነሳል እና እዚህ ቤተክርስቲያን ደግሞ ታገለግያለሽ እዚህ ሜምበር ነሽ አለኝ ከዚህ በላይ ሰው ምንድነው የሚቀበለው እግዚአብሔርን እጅግ በጣም ነው ማመስገን ለጌታ አይደል ታጨብጫባ ፍደምስቲ ሃሌሉያ ነብይን እግዚአብሔር አብዝቶ ከዚህ ይበልጥ ይባርከው አሜን ተባረከ ይሁን አሜን ተባረክ ዶክተር ጌታ ይባርክሽ እኔ ደመቀች እባላለሁ እግዚአብሔር ሁሉን ነገር ነው ያደረገልን ልጄ ለአንድ ሳምንት ነስር ያማት ነበር ለሷ ልናጸልይ የመጣን ወንድሜ በጌታ አይደለምና አንድ ኩላሊቱ ፌል አድርጓል ከዛ የሱን ደብዳቤ ዘመተን ማክሰኞለት ነው በስሙ የተጠራው የሷም ተፈወሰች ወንድሜም በጌታ አይደለም ሐኪም ቤት ሄዶ እስቲ ቼክ አድርግ በስሙ ጌታ ተናግሯል አልኩት ኩላሊቱ ኖርማል እና ምታት ነው አሉ ሃሌሉያ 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 አሜን አሜን እና እግዚአብሔር ይመስገን ዶክተሮቹ ምታት ነው እንጂ ይሄ እንዴት ሊሆን ይችላል ፋይሉን አውጥተው እንደዚህ ብለው አሉኛ በቃ የጌታ ነው አልኩትኝ በቃና ደስ አለኝ እግዚአብሔር ይመስገን ለጌታ በደም ይጨበጨባል ምታት አይደለም ያንስበት ሀለስ ጌታ ሃሌሉያ ሰይ ስሜ ነጋድ ጎባላለሁ የመጣሁት እዚሁ ከአዲስ አበባ ነው እሁድ ለት ነው ተስተውሱ ከሆነ ሰርግ ነበር ሰርግ ላይ አበቦች ተደርድረው ነበር እዛ ጋርና ከዛ ነብዩ ያገለገለ ያለ የጥርስ ካንሰር ብሉ የሆነ ሴት ይጠራል ጠሩና ተጠሩ ወጡ ከዛ በኋላ እዚህ ጋር ተፈወሱ እርሳቸው ከተፈወሱ በኋላ እኔ ደግሞ ጥርስ ናሞኝ ነበር በጣምና ላናግሩ አልቻልኩም የታመማችሁ ካላችሁ ድንኳን ውስጥ ሆኑና መጣና ጸልላችኋል ብሎ ነበር ሰመጣማትም ስለመሸብኝ መሄድ አለብኝ ብዬ ወደ 3 ሰዓት ድረስ ተጠበቅኩኝ ስጠብቅ ግን በሆነ ሰዓት ላይ በሶፍት ያገለገለ ላቡን ሶፍት ላይ ጠርጎ ፊቱን ጠርጎ ሶፍቱ እዛ ጋር ወረወረው በኢየሱስም የሶፍት አንስቼ በእግዚአብሔር ስም እዬ ጥርሴን እና ነከስኩበት ሶፍቱን አንስጄ ማለት ነው ሶፍቱ ይሄውና ይሄኛውን አንስጄ ነከስኩኝና በኢየሱስ መፈወሳለሁ ብዬ ወጣሁኝ ወጣው ሄድኩኝ ከሄድኩ በኋላ ታክሲ ውስጥ ገባው ሌላ ጊዜ ተዘጠዘኛል በጣም ያመኛል ውሃ ቀዝቀዛ ነገር መጠጣት አልችልም ከዛ ወዲያው ተወኝ እቤት ገባው ውሃ አስጠጣ ጭራሽ የለም ምግብ ደግሞ